ሰላም ጤና ተመልካቾቻችን እንደምንላችኋል ከናሆ ቴሌቪዥን ለጥቅምት 25 ቀን 2017 ዓ ም ለቀን ያዝንላቸሁ ዜናዎች የሚደርሱበት ጊዜው አሁን ነው ከዜናዎቹ ጋር ሀብታማ እያሌው ነኝ ቆዩ ወደ ቅዳሚ ዜናችን ንለፍ የፕሪቶሪያ የሰላም ስምነት ሁለት ዓመት የደፈነው ቢሆንም የትግራይን የግዛት አንድነት ማስከበር አለመቻሉን የክልል ጊዜ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ገለጹ የትግራይ ክልል ጊዜ አስተዳደር መስተዳደር አቶ ጌታቸው ረዳ የፕሪቶሪያው ግጭት የማቆም ስምነት ስኬታማነትን የሚመለከቱ ጦርነት ያስከተላቸው አንገብጋቢ ጉዳዮች መፍትሄ ሳያገኙ እንደሆኑም አስታውቋል የትግራይን የግዛት አንድነት በማስከበር ረገድ እንብዛ ምምርታ እንዳልታ የገለጹት አቶ ጌታቸው ረዳ ምዕራባዊ ትግራይ ሙሉ በሙሉ በአማራ ኃይሎች ቁጥጥር ስር እንደሆነና የሰሜናዊ ምዕራብና ምስራቃዊ ትግራይ በኤርትራ ቁጥጥር ስር እንደሆኑም ገልጸዋል አያይዘውም እነዚህ ችግሮች ካልተፈቱ ሰላም ሊሰፍን እንደማይችል ገልጸዋል ስምምነቱ ሙሉ በሙሉ ተግባራዊ ካልሆነ ለቀጠናው ሰላምና መረጋጋት ጭምር ስጋት እንደሚሆንና የስምምነቱ ተቃዋሚዎች ቦታ እንዲያገኙ እንደሚያደርጋቸውም ጌታቸው አስጠንቅቀዋል የትግራይ ጊዜ አስተዳደር በፌዴራሉ መንግስት በኩል የፕሪቶሪያ ግጭት ማቆም ስምምነት ሙሉ በሙሉ ለመተግበር ያለውን ፍላጎት ዝቅተኛ ነው በማለት የስምምነቱ ሁለተኛ ዓመት አስመልክቶ ቅዳሜ ጥቅምት 23 ቀን 2017 ዓ ም በወጣው መግለጫ ተችቷል ጊዜ አስተዳደሩ በርካታ የደ ወደው ትግራይና ጸለምታ አካባቢዎች እስካሁን ወደ ትግራይ እንዳልተመለሱና በምስራቃይና በመካከለኛው ሰሜናዊ ምዕራብ ትግራይ የሚገኙ በርካታ አካባቢዎች ከኤርትራ ሰራዊት ነፃ እንዳልወጡ ገልጸዋል የህወት አመራር የህዝቡን ፍላጎት ወደ ጎን በማለት ፖለቲካዊ ንትርክ ውስጥ ገብቷል በማለት የወቀሱት ጊዜ አስተዳደሩ ፌዴራል መንግስቱ አፍሪካ ህብረት አውሮፓ ህብረት ና አሜሪካ በስምምነቱ ያልተመለሱ ጉዳዮችን ለመፍታት የህግና የሞራል ሀላፊነታቸውን እንዲወጡም ጠይቀዋል በኢትዮጵያ በአሰሪዎች ና በሰራተኞች መካከል ያለው ግንኙነት የሰመረ እንዲሆን ና የሰራተኞችን የመደራጀት መብት እንዲከበር ማሳሰቢያ ተሰጠ በሳለፍን ሀሙስ ጥቅምት 21 ቀን 2017 ዓ ም ፎረም ፎር ሶሻል ስተዲ የተባለ ተቋም በ1966 ዓ ም አብዮት ና የኢትዮጵያ ሰራተኞች እንቅስቃሴ በሚል መሪ ቃል የውይይት መድረክ አዘጋጅቶ ነበር የመነሻ ሀሳብ ያቀረቡት በፖሊስ ጥናት ኢንስቲትዩት ተመራማሪ የሆኑት ዶክተር አዳነካሴ የሰራተኞች የመደራጀት መብት በአግባብ እንዲከበር የአሰሪዎች ና የሰራተኞች ግንኙነት መልካም መሆናል እንዳለበት ለዚህም መንግስት ኃላፊነቱን መወጣት እንዳለበት አሳስበዋል በአሳሪዎችና በሰራተኞች መካከል ያለውን ግንኙነት ጠንካራ እንዲሆን ሲባል ኢትዮጵያ የዓለም የስራ ድርጅት አይኦኤል ያወጣውን የሰራተኞች የመደራጅ መብት ኮንቬንሽን ማጽደቋንም ተናግረዋል ሰራተኞች ከተደራጁ በጋራ ሆነው መብታቸውን አስከብረው የተለያዩ ጥቅማ ጥቅሞችን ይጠይቃሉ ተብለው ስለሚታሰብ አብዛኛውን ጊዜ አሰሪ ሰራተኞች እንዲደራጁ አይፈልጉም ሲሉም ተቋማትን ወቅሰዋል በየፋብሪካዎች ሰራተኞች ተደራጅተው የተሻለ የስራ ቦታ እንዲኖራቸው እንዲሁም የሚሰሩባቸውን ተቋማት አትራፊ እንዲሆኑ መንግስትም ጨምሮ አሰሪ ማህበራት ተባባሪ መሆን ይኖርባቸዋል ሲሉ አስረድተዋል ኢትዮጵያ የፈረመችው የሰራተኞች የመደራጀት መብት ኮንቬንሽን ሁሉም ሰራተኞች መደራጀት አለበት የሚል እንደሆነ ነገር ግን በአሁኑ ወቅት የተደራጁ ሰራተኞች ቁጥር አስር በመቶ ብቻ መሆኑንም በውይት መድረኩ ተጠቁሟል በኢትዮጵያ በሰራተኛ አዋጅ የመንግስት ሰራተኞች የመደራጀት መብት ስለሌላቸው የማህበር አባል መሆን ሊሆን ስለማይችሉ ስለሚደርስባቸው የመብል ጥሰት መከራከርም ሆነ መታገል አልቻለም ሲሉም የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ፕሬዚዳንት አቶ ካሳውን ፎሎ ገልጸዋል ምንም እንኳ የመንግስት ሰራተኞች እንዳይደራጁ ቢከለከሉም የመንግስት ሰራተኞች እንዲደራጁ የሚፈቅደው ና በአለም የስራ ድርጅት የተደነገገውን ስምነት ኢትዮጵያ መፈረማ ይታወቃል ብለዋል ህገ መንግስቱ በአንቀጽ 13 ኢትዮጵያ በአለም አቀፍ ደረጃ የፈረመቻቸውን ሰነዶች ስምምነቶች የአገሪቱ ህግ አካል ሆነው እንዲቆጠሩም ይደነግጋል ኢትዮጵያ ከአመታት በፊት የፈረመችው ነገር ግን ተፈጻሚ ያላደረገችው የመንግስት የሰራተኞች የመደራጀት መብትን በተመለከተ በአለም ስራ ድርጅት በተደጋጋሚ እየተወቀሰች እንደሆነም አቶ ካሳውን መናገራቸው አይዘነጋም የቀድሞ የሐዋሳ ከተማ ከንቲባ ና የሲዳማ ክልል ፖሊስ ኮሚሽነር የቀረቡባቸውን ክሶች እንዲከላከሉ ፍርድ ቤት አዘዘ የማይገባ ጥቅም በመቀበል የሙስና ወንጀል በመፈጸም በወንጀል ድርጊት የተገኘን ገንዘብ ወይም ንብረት ህጋዊ አስመስሎ በማቅረብ የተከሰቱት የቀድሞ የሐዋሳ ከተማ ከንቲባ አቶ ጸጋቱ ከ በቀረቡባቸው ሁለት ክሶች ላይ እንዲከላከሉ ብይን ተሰጥተዋል በቀድሞ ከንቲባ ና አብሯቸው የተከሰቱት ሁለት ተከሳሾች ላይ ባለፈው ማክሰኞ ጥቅምት 19 ቀን 2017 ዓ ም ብይኑ የተሰጠው የፌዴራል ከፍተኛ ፍርድ ቤት የሐዋሳ ማዕከል ነው ነው የሲዳማ ክልል ፍትህ ቢሮ በአቶ ጻጋና ሁለት ተከሳሾች ላይ በፌዴራል ከፍተኛ ፍርድ ቤት ክስ የተመሰረተው ባለፈው አመት ግንቦት ወር መጀመሪያ ላይ ነበር በአንዱ መዝገብ ክስ ከቀረበባቸው ተከሳሾች መካከል የሲዳማ ክልል የቀድሞ የፖሊስ ኮሚሽነር አቶ አበራ አሬሬ ይገኙበታል የክልሉ አቃቢ ህግ በአቶ አበራ በአቶ ጸጋ ላይ የተመሰረተውን የመጀመሪያ ክስ በሙስና ወንጀሎች አዋጅ የተቀምጠው እንድንጋጌ በመተላለፍ የማይገባ ጥቅም በመቀበል ና ሙስናና ወንጀል ፈጽመዋል የሚል ነው የሀዋሳ ከተማ ከንቲባነትን በጥቅምት 2013 ዓ አቶ ተወጻጋ በቀድሞ ከንቲባ ውሳኔ መሰረት ምትክ ቦታ እንዲሰጡ ተደጋጋሚ ጥያቄ ቢቀርብላቸውም እንቢተኛ ሆኖ መቆየታቸውን የክስ መዝገባቸው ላይ ያትታል በዚህ ምክንያት የቦታ ባለ ጉዳይ የሆኑት አቶ ታረቀኝ ተክሉ የተባሉ ግለሰብ ጉዳዩን በወቅቱ የክልሉ ፖሊስ ኮሚሽነር ለነበሩት ተከሳሽ መናገራቸውን በክስ መዝገቡ ላይ ተፈሯል የቀድሞ ፖሊስ ኮሚሽነር አቶ አበራ የምትክ ቦታ ጥያቄውን በተመለከተ ካንቲባው እንዲጨርስ አድርጋለው ማለታቸው በክስ መዝገቡ ላይ ተቀምጧል አቶ አበራ ከወቅቱ የሐዋሳ ከንቲባ ጋር በመነጋገር የምትክ ቦታ ግለሰብ 5162024 ብር በኋሳ ከተማ ማዘጋጃ ቤት የባንክ ሂሳብ ቁጥር ገቢ እንዲያደርግ አስረድተዋል በሚል ተወንጅለዋል የገንዘብ ወደ ከተማይቱ ማዘጋጃ ቤት እንዲገባ የተደረገው የአቶ ጸጋ የህት ልጅ በሆኑት አቶ አብርሃም አመሎ በተባሉ ግለሰብ ስም መሆኑንም በክሱ ላይ ተጠቅሰዋል ይህ ክፍያ አቶ ጸ ልጅ ስም በሐዋሳ ከተማ በጨረታ ላሸነፉት ቦታ ክፍያ የሚውል መሆኑንም በክሱ ተመላክተዋል ጥቅምት 8 ቀን 2017 ዓ ም በነበረው በዚህ ችሎት አቶ ጸጋና ስድስት ተከሳሾች በቀረቡባቸው አራት ክሶች ላይ እንዲከላከሉ ፍርድ ቤቱ ብይን ሰጥቷል የተከሳሾቹን መከላከያ ለመስማትም ለመጩረቡ ጥቅምት 2ባ ቀን 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል ወደ ውጭ ዜናዎችን አልፋለን በዩጋንዳ የስደተኞች ካምፕ ላይ በደረሰ የመብረቅ አደጋ ቢያንስ 14 ሰዎች መሞታቸው ተገለጸ በሰሜን ዩጋንዳ በሚገኘው የስደተኞች ካምፕ ላይ የመብረቅ አደጋ መከሰቱ የተሰማ ሲሆን በአደጋው በትንሹ 14 ሰዎች ሲሞቱ በርካቶች ህጻናት መሆናቸውንም የሀገሪቱ ፖሊስ አስታውቋል የሀገሪቱ ባለስልጣናት በበኩላቸው በአደጋው የተጎዱ ስደተኞች በዋናነት ከደቡብ ሱዳን የተፈናቀሉ ሰዎች የያዘ የፓላቤክ የሰፈራ ካምፕ ነዋሪዎች መሆናቸውን ተናግረዋል ቅዳሜ ምሽት ላይ የደረሰው ይህ የመብረቅ አደጋ የተከሰተው በካምፑ ሰዎች ተሰብስበው በነበሩበት ወቅት መሆኑንም ፖሊስ ታውቋል አደጋ የደረሰበት ካምፑ በኡጋንዳ በኩል ከደቡብ ሱዳን ጋር በሚያዋስናት ድንበር ላይ የሚገኝ ሲሆን ወደ 80 የሚጠጉ ስደተኞችን የያዘ እንደሆነም ተገልጿል የፖሊስ ቃል አቀባይ ኪቱሙሩሱኪ እንዳሉት ከሞቱ ሰዎች በተጨማሪ 34 ሰዎች ቆስለዋል በአካባቢው ወደሚገኝ ጤና ጣቢያዎች ገብተዋል ብለዋል ይህንን የመሰሉ የመብረቅ አደጋዎች በዩጋንዳ በዝናባማ ወቅቶች ላይ በብዛት እንደሚከሰቱ ነው የተገለጸው ዘገባው የአፍሪካ ኙስ ነው በፈረንጆቹ 222ና እና 2023 በአለም አቀፍ ደረጃ የጋዜጠኞች ግድያ መጨመሩንና አብዛኞቹ ጉዳዮች መፍትሄ አለማግኘታቸውን የተባበሩት መንግስታት ድርጅት አስታወቀ ቢያንስ በየ አራት ቀኑ በአማካይ አ ጋዜጠኛ ይገደላል ሲልም የተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት ዩኒስኮ ቅዳሜ ለት ባወጣው ዘገባ አስታውቋል በዚህም ባለፉት የፈረንጆቹ 222 ና 2023 ዓመታት በስራ ላይ ያሉ የተገደሉ ጋዜጠኞች ቁጥር ከ3 በመቶ ወደ 8 በመቶ ከፍ ማለቱንም ተቋሙ አስታውቋል በተለይ በላቲን አሜሪካ በካሪቢያ አካባቢ በርካታ ቁጥር ያላቸው ጋዜጠኞች የተገደሉ ሲሆን በሰሜን አሜሪካና ምዕራብ አውሮፓ በ223 ስድስት ጋዜጠኞች ተገለዋል ተብለዋል 2017 በኋላ ለመጀመሪያ ጊዜ በ223 በርካታ ጋዜጠኞች ተገድለዋል ያለው ዘገባው አብዛኞቹ ጋዜጠኞች በግጭት ቀጠናዎች መሞታቸውን አመላክተዋል በዚህም በ223 ፍልስጤም ከፍተኛ ቁጥር ያስመዘገበች ሲሆን 24 ጋዜጠኞች በስራ ላይ ያሉ መሞታቸውን አልጀዚራ ዘግቧል ሪፖርቱ በ224 የሞቱትን ባያጠቃልልም ካለፈው ዓመት ጥቅም ትወር ጀምሮ በጋዛ እስራኤል ሊባኖስ የተገደሉ ጋዜጠኞች ቁጥር ከ135 በላይ መድረሱን የጋዜጠኞች ጥበቃ ኮሚቴ ሲፒጅ አስታውቋል ጋዜጠኞች በጋዛ ና በሊባኖስ የእስራኤል ጦርነቶች ሲዘግቡ ታይቶ የማይታወቅ አደጋ አጋጥሟቸዋልም ብሏል ኮሚቴው አልጀዚራ በበኩሉ በፊልስጤም ግዛትና አካባቢ በጋዜጠኞች ላይ የሚደርሰው ስልታዊ ኢላማ አጉዞታል ጥቃቶቹ የጦርነትና ውድመት እውነታዎችን ለመዘገብ የሚደፍቱን ጋዜጠኞች ጸጥ ለማሳኘት የተሰላ ዘመቻ ነው ብሎታል ተመልካቾቻችን ከናሁ ቴሌቪዥን ለጥቅምት 25 ቀን 2017 ዓ ም ለቀን ያዝነላቸው ዜናዎች እስካሁኖቹ ነበሩ ዜናዎቹን ወደ እናንተ በማድረስ አብራቸው ቆየትን የሀብታማ እያለው ነበርኩኝ መልካም ቀን